والد ومنفس قدوس أهدو أملاك آمين استيجا تشون ولا تشون استاور ستامات منفر جن የማማተብ ትርጉሙንም በዛው እንድናቀው እጃችሁን ልክ የሚታያችሁ እንግዲህ ከሩቅ ማብራት ስላለዚህ ታያም ትዕምር ተመስቀል ይባላል የመስቀል ምልክት እስቲ ሁላችሁ እንዲያድርጉ ቀጥላችሁም ተናገሩ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አሁን የምናገረውን ደግሞ ስትናገሩ እማደርገውንም እያደረጋችሁ ትርጉሙን በዛው ትመለከቱታላችሁ እንደማደርገው ታረጋላችሁ አሁን አርግያለሁ ግንባሬ ላይ ትብር ተመስቀል አሁን ትናገራላችሁ እንደምያደርጋችሁ ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ በግራ ቁመት በነፍስ ስደት የነበርኩትን ወደ ቀኝ ቁመት ወደ ገነት መንግስተ ሰማያት በመስቀልህ መለስከኝ አዳንከኝ ትርጉሙ ይሄ ነው ክብርና ምስጋና ለእግዚአብሔር ይድረሳ አሁን ስናባቸው ገባችሁ አይደል ትርጉሙ ከላይ ጀምረን ወደ ታች ምንወርደው ከሰማይ ሰማያት መውረዱን ከግራ ወደ ቀኝ ምንሄደው ከሲኦል ወደ ገነት በምን ተሻገርን በመስቀሉ ስለዚህ ጣታችንን ደግሞ ምንጠቀመው መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ምን አለ አጋንንትን በጣት ያወጣለሁ ይላል የአጋንንትን ኃይል የሰበረልን የሁላችን አምላክ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው ክቡር አባታችን መላከ ምህረት ቀሲስ ጸጋዬ ወርቄ የአንቀጸ ምህረት ቅዱስ ሩፋኤል ታላቅ ደብር አስተዳዳሪ በዚህ ያላችሁ አይንተ እግዚአብሔር ካህናት ሊቃውንተ ቤተ ክርስቲያን በዚህ ያላችሁ ምእመናን ሁላችሁ አባቶች እናቶች ወንድሞች እህቶች ህፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁንልን እንደምን አላችሁ ወንዶች አላችሁ እንደምን አላችሁ እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን ሰማይን ያለምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን ምድርን በውሃ ላይ ያለካስማ ከነልብሱ ያጸናው ስሙ የተመሰገነ ይሁን ደመናን ያለ ድምጽ የሚመራው እርሱ ስሙ የተመሰገነ ይሁን አየርን ሳይታይ የሚያስጉዘው እርሱ ስሙ የተመሰገነ ይሁን የእናቱ የቅድስተ ቅዱሳን የድንግል ማርያም ስም የተመሰገነ ይሁን ደሙ የፈሰሰበት መስቀሉም የተመሰገነ ይሁን የመላእክት ጥበቃ ይለያችሁ የነቢያት የሐዋርያት ጸጋ ይደርባችሁ የሰማዕታት ደም አጥር ይሁናችሁ የደጋግ አባቶቻችን እናቶቻችን በረከት ይደርብን እግዚአብሔር የነቢያትን ጉባኤ የሐዋርያትን ጉባኤ የሊቃውንትን ጉባኤ እንደባረከ ባርኮልናል በመምህራችን አስተምሮናል በዘማሪያን አስተምሮናል አሁን ደግሞ እኔ ትንሽ ደቂቃ አስታውሳችኋለሁ ይህንን ሰዓት ይህን ጊዜ የሰጠን ኃያሉ አምላክ እግዚአብሔር ክብርና ምስጋና ለስም አጠራሩ ይድረሰው እግዚአብሔር የተመሰገነ ይሁን ከጊዜው ጉዳይ ይህንን ድምፅ ሌላም ጊዜ የምትሰሙ ሰዎች የምንማርበት የትምህርታችን ኃይለ ቃል እንዲህ የሚል ነው ባኡ እንተ ጸባብ አንቀስ በጠባቡ በር ግቡ በጠባቡ መንገድ ሂዱ የትምህርታችን ርዕስ ይሄ ነው በጠባቡ በር ግቡ በጠባቡ መንገድ ሂዱ ማቴዎስ 7:13 ንገሩኝ ርዕሱ በጠባቡ በር በጠባቡ መንገድ
አሁን እናንተ ትዛዝ እኔ ነኝ ያልኳችሁ እናንተን ክርስቶስ ያለውን ያልኩት ወደ ራሳችን ስንተረጉመው ግን ምን ብለን እንበል? በጠባቡ በር እንግባ በጠባቡ መንገድ እንሂድ በሉ ድገሙት ይሄ ወንዶች ንገሩኝ ሁላችንም አንድ ላይ እንበል በጠባቡ በር እንግባ በጠባቡ መንገድ እንሂድ መድኃኒታችን ኢየሱስ ክርስቶስ ነው አሁን በዚህ ትምህርት ማስተምራችሁ ባጭሩ ባጭሩ የማስተምራችሁ ትምህርት ስለ ኦርቶዶክስ ተዋህዶ ስብከት አይደለም ትምህርት ቀደም መምራችን አስተምሮናል እግዚአብሔር በሱ አስተምሮናል በአሁን ሰዓት ደግሞ አጭር ትምህርት 30 ደቂቃ ብቻ 30 ደቂቃ ብቻ 3 10 ደቂቃዎች በዛው ውስጥ ግን አብይ ነገር ኦርቶዶክስ ተዋህዶ ቤተክርስቲያናችን ምን እንደምትመስል እኛ ምን መሆን እንደሚገባ የምንማረው እሱ ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 13 አንዱ የምትይዙት ይሄ ነው የማወንጌል የማቴዎስ ምዕራፍ 7 ቁጥር 13 በጠባቡ በር ግቡ በትርጓሜው መንገድንም ይጨምራል በጠባቡ መንገድ ሂዱ በሰፊው የሚሄዱት አሉ ብዙ ናቸው የሰፊው መንገድ መጨረሻ ሞት ነው ጠባብ መንገድ አለ ጠባብ በር አለ በጠባቡ በር የሚገቡ በጠባቡ መንገድ የሚሄዱ ጥቂቶች ናቸው ጥቂቶች የመንገዱ መጨረሻ ግን ህይወት ነው አሁን ልብ የምትሉልኝ ሶስት ነገር አንደኛ መንገድ ሁለተኛ ተጓዦች ሶስተኛ የመንገዱ መጨረሻ ይሄ ነው ትምህርቷል በቃ አንደኛ መንገድ ሁለተኛ ተጓዦች ሶስተኛ መጨረሻ አራተኛ ልጨምርላችሁ የመንገዱ መሪዎች አራት ነገር አሁን ሁለት አይነት መንገድ ምን አይነትና ምን አይነት መንገድ ጠባብና ሰፊ ሁለት አይነት ተጓዦች በጠባቡ የሚሄዱና በሰፊው የሚሄዱ ሶስተኛ ሁለት አይነት መጨረሻ የጠባቡ መንገድ መጨረሻ ህይወት የሰፊው መንገድ መጨረሻ ተቃራኒው ምንድነው ሞት መሪዎቹ የጠባቡ መንገድ መሪ ኢየሱስ ክርስቶስ የሰፊው መንገድ መሪ ዲያብሎስ ያዛችሁልኝ አራቱን ነገሮች አንደኛ ምን መንገድ ስንት አይነት ሁለት አይነት አንዱ ጠባብ አንዱ ሰፊ ተጓዦች የትኛው የሚሄዱ በጠባቡ መንገድ የሚሄዱና በሰፊው የሚሄዱ ብዛታቸውስ የትኞቹ ይበዛሉ በሰፊው የሚሄዱ በጠባቡ የሚሄዱ ግን ጥቂቶች ናቸው ሶስተኛ መጨረሻ የጠባቡ መንገድ መጨረሻ ምንድነው ህይወት የሰፊው መንገድ መጨረሻ ምንድነው ሞት የጠባቡ መንገድ መሪ ማን ነው ኢየሱስ የሰፊው መንገድ መሪ ማን ነው ዲያብሎስ አሁን መንገዷን ስናቅ በቃ እምነት በሁለት መንገድ ይከፈላል ጠባብ መንገድ የተባለችው መልካም መንገድ የምትባል የመጀመሪያ የምትባል ቅን የምትባል መንገድ ናት ይሄንን የሚለን በረከቱ ይደርብንና ነብዩ ኤርሚያስ ምዕራፍ 6 ቁጥር 16 ኤርሚያስ ነብይ እንዲህ ይላል የቀደመችውን መንገድ ጠይቁ መልካሚቱ መንገድ የቷ እንደሆነች እወቁ በእርሷም ላይ ሂዱ ለነፍሳችሁ ረፍት ታገኛላችሁ ይሄ ነው
ከነከተራችሁ ላችሁ ተናገሩት በቤትም ሆናችሁ የሚሰማችሁ ድገሙ እዛ ቤትም ሆናችሁ የሚሰሙ ሁሉ ተናገሩ ጥቅሱ ኤርሚያስ 6:16 ነው የመጀመሪያይቱ በሉ መልካሚቱ ቀና የሆነችው መንገድ የቷ እንደሆነች ጠይቁ በርሷም ላይ ሂዱ ለነፍሳችሁ ረፍት አገኛላችሁ አንደኛ መንገዷ ነው መልካሟ መንገድ ሁለት የቷ እንደሆነች ጠይቁ ጠይቁ እወቁ ሂዱ ረፍት አገኛላችሁ አራት ነገር አራት አራት ይላል እንግዲህ በጣም ብዙ ነገር እንደነገራችሁ አንደኛ ጠይቁ ሁለተኛ እወቁ ሶስተኛ ሂዱባት አራተኛ ረፍት ታገኛላችሁ በሉ ነገርኝ እንግዲህ አንደኛ ጠይቁ ሁለተኛ እወቁ ሶስተኛ ሂዱባት አራተኛ ምን ታገኛላችሁ እረፍት ስለዚህ አንደኛ መጠየቅ ሁለት ማወቅ ሶስት መሄድ አራት እረፍት የገባችሁ ነው ትምርቱ በጣም ጥሩ ቀድም አራት ነገር ነበርኩ ማቴዎስ 7:13 ላይ ስንት አይነት መንገድ አራት አይነት መንገድ አልኩ እንዴ ወጣኝ እንዴ አልኩ እንዴ ብሎ አልኩ ወገው ገዳ አልኩ እንዴ ስንት አይነት መንገድ ስንት አይነት መንገድ ሁለት አይነት መንገድ ሳስደጋግማችሁ ቅር እንዳይላችሁ ይግባችሁ እንደውም ብሮ እኔ ብቻ ነበርኩ ቃላትን ማስደጋግመው አሁን ግን ብዙ መመራን ሲያስደጋግሙ ሳይ ደስ ይለኛል እንጂ ዛሬ 25 አመት በፊት ብቻኛ ነበርኩ ትኩረት ደግሞ የሚሰጠው ቃሉ ላይ ነው እንድት በደንብ እንድትሉ ስንት አይነት መንገድ አንዱ ሁለተኛው የሚሄዱት በጠባቡ ብዙ ጥቂት በሰፊ የሚሄዱት መጨረሻ የጠባው መንገድ ህይወት የሰፊው መንገድ መጨረሻ ሞት ኤርሚያስ የነገረን ስለትኛው መንገድ ነው ስለጠባቧ ስለቀናዋ ስለመልካሚቱ ከዛስ ምን አለ አንደኛ ምን አድርጉ ጠይቁ ሁለተኛ ምን አድርጉ እወቁ ሶስተኛ ምን አድርጉ ሂዱባት ምን ታገኛላችሁ እረፍት ቅድም ደግሞ መጨረሻው የጠባው መንገድ ምንድን ያለን መላልታችን መጨረሻው የጠባው መንገድ መጨረሻ ህይወት እረፍት ህይወት ከዚህ በላይ ምን ፈልገው ነገር አለ ወገኖቼ ይሄንን የሰጠን መድኃኒዓለም ክብርና ምስጋና ይግባው የድንግል ልጅ ክብር ምስጋና ይግባው አሁን ጥሩ ተማሪዎች ናችሁ ተግባብተናል ጥሩ ተማሪዎች ናችሁ አያችሁ ኤርሚያስ የነገረን በሷ ላይ ብትሄዱ ምን ታገኛላችሁ ነው ያለን እረፍት መድኃኒታችን ኢየሱስ ክርስቶስ የነገረን መጨረሻ ምን ታገኛላችሁ ነው ህይወት ጠባቡ መንገድ እንግዲህ ኦርቶዶክስ ነች ይህንን ነው መነግራችሁ ብያችኋለሁ ለምን ጠባብ ተባለች ኤርሚያስ መልካም አላት ኦርቶዶክስ ተዋህዶ መንገዳችን መልካም የቀናች አላት ኦርቶ ማለት ርትዕት ማለት ነው ኦርቶ ርትዕት የግሪክ ቃል በግዕዙ ርትዕት ማለት ነው ዶክስ ማለት ዶክሳ ሃይማኖት ማለት ነው ስለዚህ ኦርቶዶክስ ሲባል ርትዕት ሃይማኖት ማለት ነው በአማርኛ የቀናችው እምነት ማለት ነው መልካሚቱ ጎዳና ጠባብ ማለት ለምን ለምን ጠባብ ተባለች አንደኛ ጾሙ ትላለች ሁለተኛ ስገዱ ትላለች ሶስተኛ ጸልዩ ትላለች አራተኛ መጽውቱ ትላለች አራት አራት ነገር ብለናል እንግዲህ ዛሬ አራት አሁን አራቱን እንበላቸው እስቲ አንድ ጾሙ ሁለት ስገዱ ሶስት ጸልዩ አራት መጽውቱ ጠባቦች ነች በሰፊ የሚሄዱት ጾም ይፈልጋሉ ጸሎት ይፈልጋሉ ስግደት አለ አለ መጽዋት ምጽዋትስ አለ
ይሄ ነው እንግዲህ ልዩነታችን አያችሁ የተዋህዶ ልጆች በመሆናችን እግዚአብሔር ለዚህ ስራ አዘጋጀን ክብርና ምስጋና ለእግዚአብሔር ይድረስ ድንገት ከሌላ እምነት የመጣ ሰው ካለ ወይን ይሄን ትምህርት በዩቲዩብ ሲተላለፍ ቀጥታ ሲተላለፍ የሚከታተል ሰው ካለ የኦርቶዶክስ ተዋህዶ ቤተክርስቲያንና የሌላ እምነቶች ልዩነት የመንገዱ ጉዳይ ነው በእኛ ጠባቢቱ መንገድ ወፍራሙን ስገር ስትሉ አይጨንቀው ሆዳሙን ጾም ስትለው አይጨንቀው አንተ 6 ሰዓት ሞላኩ ማለት ነው አሁን እንብላለን ሁለት ሆነ ጓደኛው ጾመው ማያውቁ ወደ ካህኑ ሄዱና እንዴት ይሻለናል አለ እንደው እሱም ደግሞ ጥሩ አርጎ ጥሩ ካህን ነው መክሮ ግድ የለም በያደጋችሁ ይላላችሁ ለዛሬ እንግዲህ ጾም ሲጀምሩ እስከ 6 ከ6 ሰዓት ጾሙ አላችሁ አንድሮብ ቀን ጀመሩ በጠዋት ነው መብላት የለመዱት ሰዓቱን ያውታል ከጠዋት አንድ ሰዓት እርዋቸዋል ቢያዩት ሁለት ሰዓት ቢያዩት ሁለት ተኩል ቢያዩት ሁለት ከአርባ አምስት ከዛ ሶስት ሰዓት ሞላ ስንት ነበረ ነው እስከ ስድስት ሰዓት ታዲያ አንተ ሶስት የኔ ሶስት ሶስት ሲደመር ሶስት እንዲማ አምስቱ ቆቆ ነው ሌላ ልጨምርላችሁ ደግሞ አንዱ ባህታዊ ልሁን ብሎ ነው የከተማ ባህታዊነት ይቻላል እቺ ዳር ዳሯን ይቻላል ባህታዊነት እንዳባ አንጦንስ እንዳባ መቃርስ እንዳባ ጳቅሚስ እንዳባ አርሳኒዎስ እንዳባ ስኖራኖስ እንደነ አባ ብሎ ድሶይ እንደነዚህ የለም ዛሬ በገዳም ይኖራል ዛሬ ብልቶትና የለም ጠፍቷል ጥቂቶች እንደሚኖሩ ግን አምናለሁ ታዲያ አንዱ ምን አለ እስቲ እንደው ጾሙን አለ በሁለቱ ኪዳናት በብሉይና በአዲስ በሁለት ሽምብራ በቀን ሊውል ሁለት ሽምብራ አልቻለም ቅዱስ ሚካኤልን ወዶ አሉ 12 ተናግራለ አልቻለም በእመቤት ይላርጋ 21 አለ አልቻለም እንደው በ27 በመድኃኒዓለም በ29 በባለወልድ አለ በ30 በማርቆስ አለ መጨረሻ አልቻለም በእልፍ አላፋት መላእክት ላርገው ይላል ያፍስ ጀምር አለ መጠር መኖርም ይሄ ነው አላቅም መኖር አንዳንድ ሰው ከተማ ውስጥ ቁጭ ብላችሁ ባህታ ይሞት ትፈልጋላችሁ የባህታዊ ህግ ለብቻ የመነኩሴ ህግ ለብቻ የካህኑ ህግ ለብቻ የምእመናን ህግ ለብቻ ይሄ ነው ድብልቅልቅ አለና መሀል ቁጭ ብሎ ባህታዊ ሊሆን ብሎ ተነሳ እሱ ነው ችግሩ ጠባቢቱ መንገድ ቅድም ባልኳችሁ አራት ነገር ለምሳሌ አራት ነገር ነግሬያችኋለሁ ዋና ዋና አንድ ጾም ሁለት ስግደት ሶስት ጸሎት አራት ምጽዋት ስስታሙ ስጥ ቢባል ይጨንቀዋል ስለዚህ ምን አረጉ ህግ ሰሩ ለምሳሌ ስግደት አያጸድቅ ጸሎት አያጸድቅ ምጽዋት አያጸድቅ የለም ማቴዎስ ምዕራፍ 10 ቁጥር 42 ላይ ለቅዱሳን ስም ለተቸገረ ሰው ቀስቀዛው የሰጠው ዋጋው የጠፋበትም የሚለውን ለወጡት ስለምጽዋት አያጸድቅማሉ ለወጡ ቀላል ነገር ልንገራችሁ የኔ ብጤዎች የት ነው የምታገኙት እስቲ ብዙ እምነቶች አሉ አይደል የክርስትና እምነት አለ ኦርቶዶክስ ተዋህዶ የእስልምና እምነት አለ መስጊድ አላቸው የፕሮቴስታንት አለ የካቶሊክ ቸርቾች አለ የተለያየ ቸርች አለ የኔ ብጤ የትኛው ወር ላይ ነው የምታውቁት ይሄን ግን አስተውላችሁ ታውቃላችሁ የት ነው የኔ ብጤ የምታገኙት ስለ ማርያም የሚለው የት ነው ስለ ገብርኤል የሚለው የት ነው ስለ ኢየሱስ የሚለው የት ነው ስለ እግዚአብሔር አብ የሚለው የት ነው ስለ አቡነ አረጋዊ የሚለው የት ነው ስለ አቡነ ገብረ ክርስቶስ የሚለው የት ነው አማበር ላይ ነው የምታገኙት በማቅዱስ ቤተክርስቲያን ነው የምታገኙት ኦርቶዶክስ ተዋህዶ ቤተክርስቲያን የዚች እምነት ልጆች ያደረገን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው ጠባቢቱ መንገድ መልካም ናት ኤርሚያስን ያናገረው መድኃኒታችን ኢየሱስ ክርስቶስ በኋለኛው ዘመን በመዋለ ስጋው ራሱ መጣና ነገረን ጠባቢቱ መንገድ ሂዱባታል የሰፊው መንገድ ግን መጨረሻው ሞት ነው አለ ሰፊ ነው የተባለው ለምንድን ነው ሰፊ ነው በቃ እንደፈለገ ነው ህግ የለ ስርዓት የለ ጾም የለ ምን ይል ጾም አሁን በኦርቶዶክስ ክርስቲያን ሰባት አጽዋማት አሉ ያዎች ከዛ በኋላ ደግሞ ሰው በፈቃዱ የሚጾማቸው የማይነገሩ በዘመነ ጽጌ ላይ ሰዎች የሚጾሙ ጾም አለ የህግ አይደለም የአዋጅ አይደለም እሱ ሰው ሲፈልግ ይጾማል እጾማለሁ ብሎም አይናገርም ዘመነ ጽጌ
ጳጉሜ ላይ ሊጾም ይችላል አይነገርም ያ የራሴ ግሉ ያዋጅ ጾም ግን ሰባት አጽዋማት አለ እነዛን ሰባት አጽዋማት ተደንግገው ህግ ተሰርቶላቸው ኦርቶዶክሳዊ ከሰባት ዓመት ጀምሮ ይጾም ሰባቱን አጽዋማት ህግ ነው አያችሁ ይሄ ግን በሌላ እምነት ብትሄዱ የለም ህግ ወጥቶ ከዚህ ከዚህ ጾም ነው ከዚህ ከጾም ነው ዝም ብሎ ሰው ይፈልግ ይጾም እሱ የፈቃድ ጾም የሚባለው ማለት ነው የህግ ጾም ግን የላቸውም ያው ጾም ግን የላቸውም ማቴዎስ 7 የተነገረው ሁሉ በዛ ዘንድ የለም ስለዚህ በጠባው መንገድ ሂዱ የተባለ ኦርቶዶክስ ተዋህዶ ናት መልካም መንገድ የተባለች ኦርቶዶክስ ተዋህዶ ቤተክርስቲያን ናት የቀደመች የተባለችው ኦርቶዶክስ ተዋህዶ ቤተክርስቲያን ናት ምን ይሆነች ምን ይሆነች የቀደመች የቀደመች ኦርቶዶክስ ተዋህዶ ሲላት ይቺ የኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከጥንት የሐዋርያት እምነት ጋር አንድ ነው አንድ ቤት ለመግባት ሶስት ደረጃ ያለው ቤት ይኖራል አንድ ቤት ለመግባት ሶስት ደረጃ ልትገቡ ነው ሶስት ደረጃ እየረገጣችሁ ትገባላችሁ እነዚህ ደረጃዎች ከፍ ከፍ ያሉ ስለሆነ እየዘለልኩ ልግባ ማለት አይቻልም ሶስቱ ደረጃዎች እንዳሉ ወደ አንድ ቤት ለመግባት መንግስተ ሰማያት ለመግባት የቅድስት ኦርቶዶክስ ተዋህዶ ቤተክርስቲያናችን ሶስት ደረጃዎች አላት እነዚህ ሶስት ደረጃዎች ዓለም ከተፈጠረበት እስከ ምጽአት ድረስ የሚፈጸሙ ህግጋት ናቸው አሁን ላስላችሁ ነው ቀንሽላችኋለሁ ሶስት ነው ባጭሩ ተላላችሁ ማለት ነው ካራት አሁን ሶስት ደርሰን ቀጥላችሁ ሆነ አንደኛ ህገ ልቡና ሁለተኛ ህገ አውት ሶስተኛ ህገ ወንጌል ወንዶች ሶስቱን እንደገሙልኝ አንደኛ ሁለት ሶስት ሴቶች ንገሩኝ አንደኛ ሴቶች ነው ያልኩት አንደኛ ሁለት ሶስት ሁላችሁ ንገሩኝ አንደኛ ሁለት ሶስት ህገ ልቡና ህገ ኦሪት ህገ ወንጌል ህገ ልቡና የሚባለው በእያንዳንዱ ሰው ልብ የተጻፈ ህግ ነው እያንዳንዳችሁ ልብ ውስጥ ህግ አለ ኢትዮጵያዊ ልብ ውስጥ ህግ አለ ጃፓናዊ ልብ ውስጥ ህግ አለ ቻይና ልብ ውስጥ ህግ አለ አውሮፓ ልብ ውስጥ ህግ አለ አሜሪካ ልብ ውስጥ ህግ አለ ሰው ሁሉ ውስጥ ህግ አለ ምን ህግ ህገ ልቡና ማለት የልብ ህግ ወይም ግዕዛት አእምሮ ጸባይ ይባላል ይህ ህግ እያንዳንዱ ሰው ልብ ውስጥ አለ አሁን እናንተ ሳትሰበኩ ምንም ነገር ሳትማሩ ምንም ነገር ሳይነገራችሁ ክፉና ደግ መለየታችሁ መግደል ኃጢአት አለ መግደል ጥሩ እንደሆነ አታውቁ ሳይነገራችሁ ለምን ልባችሁ ትግስላለ ጫካ ውስጥ የሚኖር እንኳን ብቻውን ያለ ሰው ቢኖር ህገ ልቡና አለ ህገ ልቡና ከአዳም ጀምሮ እስከ ሙሴ የተሰራበት ህግ ነው መልካሚቱ መንገድ የምትባለው እች ነች አንደኛ ደረጃ ያልኳችሁ ህገ ልቡና ከአዳም እስከ ሙሴ ሁለተኛው ማን ነበር ህገ ኦሪት ከሙሴ ጀምሮ እስከ ዮሐንስ መጥምቅ ሁለተኛው ደረጃ ሶስተኛ ህገ ክርስትና ማለት ነው ክርስትናችን ህገ ወንጌል ክርስትና ህገ ወንጌል ደግሞ ከዮሐንስ መጥምቅ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ መሰረተ እስከ መቼ እስከ ምጽአት እነዚህ ሶስት ደረጃዎች ናቸው አንደኛ አላችሁ አንደኛ ሁለት ሶስት ህገ ወንጌል አንድ ነገር ደግሞ እዚህ ጋር ልንገራችሁ
ሶስቱን ህግጋት በመጠቀም ህገ ልቡና ህገ ኦሪት ህገ ወንጌል በዓለም ላይ ብቸኛ አገር እግዚአብሔርን ያመለከች ኢትዮጵያ ሀገራችን ነች። ክብርና ምስጋና ለእግዚአብሔር ይድረስ። ኢትዮጵያ ስላችሁ ኤርትራ ቤተክርስቲያን አሁን ዘመኑ እንደ ሁለት ሀገር ስለወሰደ እንጂ የኛ እምነት ይሄን ደረጃ ያሟላ ባለም ላይ ብቸኛ እምነት ነው። የኦርቶዶክስ ተዋህዶ ቤተክርስቲያን እምነታችን የኢትዮጵያ ልጆች የኤርትራ ያሉ ወገኖቻችን ወንድሞቻችን በአንድ ላይ ይህንን ብቸኛ ሆነን በዓለም ላይ ያለን ክብርና ምስጋና ለእግዚአብሔር ይድረሰል። ስለዚህ የእግዚአብሔር ቃል ምን ብሎ ተናገረ? ልበ አምላክ ዳዊት ሁላችሁ ታውቃላችሁ፣ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች። ይህን የተባለ ሁላችሁም እስቲ ተናገሩት። ማ ወደ ተዘረጋለች? ወደ ማ? ኬንያ ነው ማን ያለ? አሜሪካ፣ ጃፓን፣ ኢትዮጵያ። አንሰርዘው አንደልዘው። ሊሰርዙ የተነሱ ሰዎች አሉ፣ ሊደርዙት የተነሱ ሰዎች አሉ። በጀርመን በተጻፈው የኦሮምኛ ቋንቋ ላይ ኢትዮጵያ የሚለውን አውጥቶ በአዲሱ መጽሐፍ ኩሽ ብሎ ጀምረውታል። አይለወጥም። ኩሽም እኛው ነን፣ ኢትዮጵያም እኛው ነን። ስለዚህ አሁንም የማይቀር ነገር ያን የተዘረጋ እጅ ማንም ያጥፈው አይችልም። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያ እጆቿን ወደ ማ ትዘረጋለች? ግን ምን ማለት ነው? መከራ ሲደርስባት ትጸልያለች ማለት እኮ ነው። ጭንቀት ሲደርስባት ወደዛ ትጮኻለች ማለት እኮ ትዘረጋለች ማለት። እንደውም እኔ ከዚህ በፊትም ድንገት ስናገር ሳምታችሁ ከሆነ ግዙ ቃል አማርኛው ትዘረጋለች አለ እንጂ እኔ ከሱ አይደለም የምተረጉሙ። ታበጽህ ነው። ታበጽህ በግዙ ወደ ኢትዮጵያ ታበጽህ እደዊሃ ሀበ እግዚአብሔር ትዘረጋለች። ትዘረጋለችም አያጣላን። ቀጥታ ግን ትርጉሙን ከፈለጋችሁ እንደ ነገራችሁ ኢትዮጵያ በለ እጆቿን ወደ እግዚአብሔር ታደርሳለች። ይሄ ነው ትርጉሙ ትክክለኛው። ክብርና ምስጋና ለእግዚአብሔር ይድረሰ። ስለዚህ አሁን እንደውም ስትጽፉ አሁን ምንድን ነው የምትሉት ማለት ነው? ኢትዮጵያ እጆቿን ወደ እግዚአብሔር ምን ታደርጋለች? አቤት ታደርሳለች። ትዘረጋለችም ችግር የለም ታደርሳለች። ዋናው ትርጉሙ ነው። እጃችን ወደ ማንም ይደርሰው? በምንድን ነው ግን እጃችሁ የሚደርሰው? በጸሎት? ሌላስ? አቤት በምጽዋት። እነሱም አይቀሩ ናቸው አይደል? ሌላ ሰው ጸሎት አለው አይደል? ሌላ ሰው ምጽዋት አለው አይደል? እናንተ እኮ ለየት ያሉ ናችሁ፣ ለየት ያላችሁ ናችሁ ኢትዮጵያውያን። ይሄ ቅዱስ መስቀል ስንት ክፍል አለው? ሶስት። አንዳንድ ቦታ ሳስተምር ሰምታችሁ ከሆነ ያስኩት አንድ ክፍል ነው አይደለም? ከዚህ ደግሞ አንድ ክፍል አለው አይደለም? አራት ማዕዘን። ከዚህ ደግሞ አንድ ክፍል አለው። ምን ራሱ የመስቀል ቅርጽ አይደለም? ይሄኛው የመስቀል ቅርጽ ነው። ይሄኛው ሲማል የምን ቅርጽ ነው? ይማሉ እሺ፣ የፈለጋችሁትን በሉ። እኔ የፈለጋችሁትን በሉኝ። ይሄ ግን እዚህ ጋር ነው ያስኩት ክፍል ወይም ምን ይዘው የምን ክፍል ነው? ምን ይመስላል? የፈለጋችሁትን በሉ። ምን ይመስላል? እዚህ ጋር ዱላም ልትለኝ ትችላለህ፣ ችግር የለም። ተናገር ብቻ። ምንድን ነው ይሄ? ምን አለኝ? ክርስቶስ አልሰማሁም። አይ ይሄን መስቀል አለ፣ ይሄን አራት ማዕዘን አለ። እዚህ ጋርስ ያለው ይሄ ይሄ ምንድን ነው? አሁን አገኘህ። ምንድን ነው ይሄ? ይሄንን የያዘ ማን ነው? ምሰሶ ነው። እዚህ ምሰሶ አለ።
እዚህ አራት ማዕዘን አለ እዚህ መስቀል አለ ይሄ መሰሶ ያስኩት ህገ ልቡና ነው ህገ ልቡና ዋናው የህግ መሰሶ መሰረት ነው ኦሪትም ቢሆን ህገ ወንጌልም ልብ ላይ ነው የሚጻፈው ዋናው መሰሶ ይሄ ነው የሰው ልጅ ህገ ኦሪትም ህገ ወንጌልም ያስፈልገው ለምንድን ነው በመሰሶ በህገ ልቡና እንደ መልአክ ስራል ተመራ መጽሐፍ አስፈልገው መጽሐፍ ተጻፈለት ህገ ምንድን ነው አልኳችሁ ልቡና ይሄ አራት ማዕዘኑስ ህገ ሁለተኛው ደረጃ ምን ነበር ህገ ህገ ኦሪት ደግሞ ምን ላይ ተጽፎ ነው የተሰጠው በታቦት አይደል ይሄ አራት ማዕዘኑ ደግሞ ጽላቱ ነው የኦርቶዶክስ ልጆች እየሰማችሁ ነው ይሄስ መስቀሉ ህገ ወንጌል ህገ ወንጌል ደግሞ በቀራንዮ አደባባይ አይደል የተመሰረተችው ደሙን አፍስሶ ስጋውን ቆርሶ አያችሁ ይሄ መስቀል ራሱ እምነታችን የሚመሰክር ነው ተዋህዶ ልጆች ክብርና ምስጋና ለእግዚአብሔር ይድረሳል ስሙ የተመሰገነ ነው አሁን ቀላል ጥያቄ ልጠይቃችሁ መስቀል ይሄን መስቀል የሚይዘው ቄስ ነው ወይስ ዲያቆን ነው ወይስ ምእመን ነው ይሄን ማን ነው የሚይዘው ቄስ ለምን ዲያቆን ለምን አይዝም ይሄን መስቀል ቄስ ለምን ይይዛል እ ታቦት አለ እዚህ ጋር ዲያቆን ታቦት አይዝም አይነካም የተዋሩ ልጆች ገባችሁ ነገር ዲያቆን ታቦት ይሸከማል ያከብራል ይዳስሳል ይነካል እንኳን ታቦት መንበር አይነካም እኔ አሁን ዲያቆን አላቅም እንጂ መንበር መንካት አይችልም ዲያቆን ታቦት የሚያደርበት መንበር ህገ ልቡና ህገ ኦሪት ህገ ወንጌል በዚህ በመስቀላችሁ ራሱ ታውታላችሁ ክርስቶስ ደሙን አፍሶ በዚያ አድኖና ስትሰሙ ከመላከ ምሕረት ብትሳለሙ ከቄስ ብትሳለሙ ከቄስ አስተራየ ብትሳለሙ የምትሳለሙት መስቀሉንና ምኑና ታቦቱን ይሄኛው ህገ ልቡና ነው አስሙትም እዚህ ህገ ልቡና እዚህ ውስጥ የተጻፈ ነው ይሄ ግን ህገ ኦሪት ነው ታቦቱን ትስማላችሁ እንደገና ደግሞ መስቀሉን ትስማላችሁ እናንተም እኮ ታድላችኋል የአጋንንት ኃይል የሚርቅበትን ኢየሱስ ደሙን ያፈሰሰበትን ለሙሴ የሰጠውን ጽላት በየለቱ ትስማላችሁ በየለቱ ትሳለማላችሁ በየለቱ ትስማላችሁ እግዚአብሔር ይፍታይ ትላላችሁ እግዚአብሔር ይፍታይ ይላል የማይሰራ ኃጢአት ከታሰርክበት የማይሰራ ኃጢአት ከታሰርሽበት ኃጢአት ሁሉ የተፈታችሁ ሁሉ በታቦቱ እንቀደሳለን በመስቀሉ እንባረካለን ለዘላለምም መልካሙን መንገድ ይዘን በተዋህዶ እምነታችን እንጸናለን ክብርና ምስጋና ለመድኃኒዓለም ይድረሰው አምላካችን እግዚአብሔር የተመሰገነ ይሁን ወገኖቼ እግዚአብሔር አምላክ የሚወዳችሁ ሁላችሁ ተዋህዶ ኦርቶዶክስ ቤተክርስቲያናችን መልካሚቱ መንገድ የተባለችው እች ናት። ኤርሚያስ ምን ነበር ያለው አስታውሱኝ አንደኛ ተረሳች መሰለኝ አንደኛ ጠይቁ ጉሽ ማንን የቀደመችው መንገድ ማናት እሷ ኦርቶዶክስ ከህገ ልቡና በህገ ኦሪት በህገ ክርስትና ሶስት ደረጃዎች አላልኳችሁ ሶስቱን ደረጃ ስታልፉ ምን አለ በር አይደለ ሶስቱን ደረጃ ቀድም ያልኳችሁ ምሳሌ ሶስቱን ደረጃ እንዳለፋችሁ ምን አለ በር ከዛ በኋላ ምን ታደርጋላችሁ ትገባላችሁ አይደለ ወደ ቅዱስ ቤተክርስቲያን ስትገቡ እንደዛ ነው ወደ መንግስተ ሰማያት ትገባላችሁ ሶስቱን ደረጃ ረግጣችሁ በህገ ልቡና በህገ ኦሪት ፍጹም በሆነችው ደግሞ በህገ ወንጌል በህገ ክርስትና ወደ ገነት መንግስተ ሰማያት ትገባላችሁ ክብርና ምስጋና ለእግዚአብሔር ይድረሰው የተዋህዶ ልጆች የኦርቶዶክስ ልጆች ክርስቲያኖች ምእመናን ይህ የሚያድን እምነት ነው ኦርቶዶክስ ተዋህዶ ክርስቲያን የምታድን እምነት ናት በሰፊ የሚሄዱትን አስታውሱ ጾም የላቸው ስግደት የላቸው ምጽዋት የላቸው ጸሎት የላቸው መስቀልም የላቸው መር ይሳለማሉ መስቀል የላቸው ታቦት የላቸው መስቀል የላቸው ከዚች እምነት አንድ ሰው ሲወጣ ወዴት እንደሚሄድ ማወቅ አለባቸው ቅዳሴ ያስቀድሳቸው የመጨረሻው ቃል ምን የሚባል ነው
የሚያስተውሳል የመጨረሻው ቃል ምን ነው ይባላል? በሰላም ወደ ቤታችሁ እቱ በሰላም ነው አለሚለው በሰላም ወደ ቤታችሁ ግቡ ይላል። ወዴት? ወደ ኮንዶሚኒየም እ? የኮንዶሚኒየም የተከበበ አካባቢ ነው። ወደ ሰራችሁት ቤት ወደ ሰራችሁት ቤታችሁ መግባታችሁ ይቀራል? ደቤታችሁን በሰላም ግቡ እንጂ እግዚአብሔር በሰላም ያግባችሁ። እንቅፋት ሳይመታ ሾክ ሳይወጋ በሰላም ያግባችሁ። ያ የስጋ ነው አይቀርም ለስጋው። ነፍሳችሁ ደግሞ መጨረሻም ስጋችን በሰላም ወደ ቤታችሁ ግቡ ማለት የእናንተ ቤት ገነት መንግስተ ሰማያት ናት። ገነት መንግስተ ሰማያት ግቡ ማለት ነው። ቅዳሴ አልቆ ካህኑ ባርኳችሁ እግዚአብሔር ይፍታ ተብላችሁ እንግዲህ ወደ ቤታችሁ ግቡ በሰላም ማለት ወደ ገነት መንግስተ ሰማያት ግቡ። ኦርቶዶክስ ያደረገን እግዚአብሔር ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። ለጊዜው እንቅፋት አይመታ ሾክ አይመታ አይወጋ እንቅፋት አይመታ ሾክ አይወጋ እቤታችሁ ግቡ። በሰላም መግባትም እኮ ትልቅ ነገር ነው። በሰላም አውለኝ ብላችሁ አይጸልዩም? በሰላም አውለኝ ወደ ቤት ግቡ ማለት ወደ መንግስተ ሰማያት። በጠባቡ መንገድ ስትሄዱ መጨረሻው ምንድነው ያለው? ህይወት። ኤርሚያስ ደግሞ ምንድነው ያለው? ለነፍሳችሁ ምን ታገኛላችሁ ነው ያለው? እረፍት። ጠባቢቱ መንገድ እንግዲህ ይህች ናት። በጠባብ መንገድ ግቡ፣ በጠባብ በር ግቡ የተባለው ኦርቶዶክስ ተዋህዶ ቤተክርስቲያናችን ናት። በዚች እምነት ጸንተን ምንኖር ከሆነ እግዚአብሔር ሁላችን ሊያድነን የታመነ አምላክ ነው። ጠባብ አላት፣ ስገር ትላለች፣ ጾም ትላለች፣ ጸልይ ትላለች፣ መጽሙት ትላለች። ይሄ ህይወት ከሌለን እኛም ኦርቶዶክሳውያን መዳናችን አጠራጣሪ ነው። ይሄንን ግን የምንፈጽም ከሆነ ከፍቅር ጋር ከሃይማኖት ጋር ይሄን ጨምረን ምግባር ከሃይማኖት የምንስ ከሆነ ዘላለማዊ ህይወት መንግስተ ሰማያትን ለመውረስ እግዚአብሔር ይረዳናል። ብዙ ጊዜ አንድ የሚባል አባባል አለ። ዱሮ እናገረው ነበር፣ ሌሎችም ሰዎች ሲናገሩት ሰማለሁ። ሚዳቆ አውጣኝ አውጣኝ እያለ ጸለየች የሚባለው ታውቁት የለ? አንበሳ ደግሞ አብላኝ አብላኝ። ሁለቱም ጸሎት ጸለዩ። የማንን ይስማ እግዚአብሔር? ዞር ሲል ሚዳቆን አያት። አብላኝ ያልኩህ እችን አይደል እንዴ? አሁንም ሰጠኸኝ አለ። ሚዳቆ ዞር አለች። እንዴ አውጣኝ ያልኩህ ከዚህ አይደል እንዴ አለች። የማንን ይስማ እግዚአብሔር? የሁለቱን ማር አይችልም? ይሳነዋል? የምትጸልዩትን ጸሎት ሁሉ ይሰማል እኮ። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ይስማችሁ፣ የልባችሁን ይፈጽምላችሁ፣ ከመከራ ስጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ስጋ ሀብተ ነፍስን ያድላችሁ። ሀብተ ምን? ሀብተ ስጋና ሀብተ ስጋ ምንድን ነው እንዴ? ገንዘብ የምትበሉት የምትሰሩት፣ ትንሽ ስትሰሩ ይባርክላችኋል። ስሩ ከትንሽ ነገር ለምን ሊስትሮ አይሆንም? ተነሱ ስሩ። ማይባርክላችኋል፣ ማያበዛላችኋል፣ ማይቀድስላችኋል። ሰነፍ ነው እንግዲያው መንግስተ ሰማያት የማይገባ ስራ። ሀብተ ነፍስ ደግሞ የእግዚአብሔር ቃል መማር እንደዚህ፣ ከዛ ይዟችሁ ገነት ይወጣል። አረ አንበሳማ የሚዳቆ ነገር እንዴት ሆኑ? ተፋጠጡ። አብላኝ ያልኩ እችን ነው አለ፣ አውጣኝ ያልኩ ከዚህ ነው። ከዛስ ማባረር ጀመረ። ሚዳቆ አውጣኝ ስትል እሱም አብራኝ ሲል ሲሯሯጡ የእውነቱን ጸሎት ይሰማል ብላችሁ ይል። ሚዳቆ አንድ ገደል ነበር፣ ሰንጠለችና ተሻገረች። አንበሳ ወቃት አየና አዘነ። ትክዝ ብሎ አንበሳ እንዲህ ይላል፣ ጭቃ ላይ እንዲህ ከዳ አሳማ ይንከባለላል ተኝቶ። ለካ የሚያዘጋጅህልኝ አያችሁ። ከዛ ምን ተባለ? አውጣኝ አለ ወጣ፣ አብላኝ አለ በላ። ምንም ያልጸለየ አሳማ ተበላ። ሆዳም እንደተበላ ነው የሚሆነው። ምንም ያልጸለየ አሳማ ተበላ። አሁን ይሄ ቀል ይመስላል እንጂ ኦርቶዶክስ የሚያድን ጸሎት አላት። ኦርቶዶክስ የሚያድን ምጽዋት ትምህርት አላት፣ ስግደት አላት፣ ምጽዋት አላት። እነዚህ የአንድ ሃይማኖት መሰረቶች ናቸው። ሃይማኖት ከምግባር
ጋር ካልተገናኘ ችግር ነው። ሁሌ ቀላል ጥያቄ ነው ምን አሁንም ቀላል ጥያቄ ልጠይቃችሁ። ማቴዎስ 5:31 ክርስቶስ ለፍርድ ሲመጣ የሚጠይቃቸው ጥያቄዎች 6 ጥያቄዎች ናቸው አይደል? በትንሳኤ ዘጉባኤ ምን ምን ነው የሚጠይቀው? ተርቤ፣ ተጠምቼ፣ ታርዤ፣ ታምሜ፣ ታስሬ፣ እንግዳ ሆኜ፣ በቃ እነዚህ አይደሉም 6ቱ? ወደለብኝ ለከብረ 6ቱንም ተናግሬያለሁ። 6ቱንም እናንተ አትናገሩ አለቃችሁ እንዲነግሩኝ ብዬ ነው። ከአንድ ምንጭ ነው ሁለታችንም የጠጣ ነው የተማርነው አብረን ስለሆነ ከልጅነት ጀምሮ እሳቸው የሚናገሩት እኔ የምናገረው አንድ ነው። ሃይማኖት አይደለም ማረዚ ጋር ጥያቄው የምን ጥያቄ ነው? የምግባር። ስለዚህ ኦርቶዶክስ አለ መስጠታችሁ የሰጠ ሰው አይጎልበትም። ለተራበ ማብራታችሁ ለቤተ መቅደስ የምታረጉትማ አይጠየቅም። መንገር ገንዘብ ካለ በሰማይ ይሄ የተባለው አውሮፕላን ሳይሰራ ድንገት አንዳንድ ሰው አሁን እንዳይመስል ይሄ ተረት አውሮፕላን ሳይሰራ በአውሮፕላን መሄድ ይቻላል ማለት አይደለም። መንገር ካለ ገንዘብ ካለ በሰማይ መንገድ አለ ማለት ለደሃ ሰጥቶ ይጸድቃል ሰው። ክብርና ምስጋና ይግባው እግዚአብሔር የተመሰገነ ይሁን። ማሪሳቅ የተባለ መጽሐፈ መነኮሳት ከሶስቱ መጽሐፍ አንዱ ምን ይላል መሰላችሁ? እግዚአብሔር ጽድቅን በድቃቂ ሳንቲም ሸጣት ይላል። ሰማችሁ? እግዚአብሔር ጽድቅን በድቃቂ ሳንቲም ሸጣት። ስለ ማርያም ብሎ ስትሰጥ ስትሰጪ፣ ስለ ገብርኤል ብሎ ስትሰጪ ስትሰጥ፣ አያችሁ? ለካ አለ ደግሞ በሌላ ስፍራ ድሆች አለ እጅና እግር የላቸው ድሆች። እጅና እግር ያለው የሚለምን ሰነፍ ነው። ድሆች እጅና እግር የላቸው፣ በሰማይ ግን ለሚመጸውቷቸው ሰዎች ምን ይሰራሉ አለ? ቤት ይሰራሉ አለ። እነዛ እጅና እግር የሌላቸው ድሆች የተመጸወቱት በሰማይ ለእናንተ ቤት ይሰራሉ አለ። ክብርና ምስጋና ለእግዚአብሔር ይድረስ። እግዚአብሔር ይህንን ሁሉ አድርጎልናል። ስሙ የተመሰገነ ይሁን። ትምህርቴን ልጨርስ ነውም 30 ደቂቃ ሳያልፍ አልቀረም መሰለኝ። መርቁልኝ። ገና ነው አይደል? እንደ ሰርግ ቤት ነው። ዳመና ነው አልመሸም። ገና ነው። ኢትዮጵያ እጆቿን ወደ እግዚአብሔር ምኑ ላይ ነበር? በግዕዙ ብለን የተነጋገር ነው። ኢትዮጵያ እጆቿን ወደ እግዚአብሔር ምን ታደርጋለች? ቅዳሴው ነው፣ ማህሌቱ ነው፣ ሰዓታቱ ሰዓሊ ለነ ቅድስት ጸሎቱ ነው። ማይጠንቱ በቤተ መቅደሱ በሚታጠንበት ጊዜ ወደ ሰማይ ወደ እግዚአብሔር መላእክት ያሳርጉታል። አያችሁ፣ እውነተኛ እጣን የሚታጠነው በኦርቶዶክስ ተዋሕዶ ቤተክርስቲያናችን ነው። ክብርና ምስጋና ለእግዚአብሔር ይድረስ። ዳሩ እዛ ሌላ ቦታም እጣን የለም እኮ። የለም ካህንስ አለ እንዴ? የለም ቅዳሴ አለ እንዴ? የለም የለም እኮ ምንም የለም ምንም የለም። ድንገት ከኦርቶዶክስ እምነት የወጣችሁ ሰዎች ራሳችሁ ልትመረምሩ ይገባችኋል። ምንም የለም እኮ። እጣን የለ፣ ቅዳሴ የለ፣ ቁርባን የለ። በቁርባኑ እንደውም ይቀልዳሉ። የጌታ እራት እያሉ ያሾፋል። እናንተ ግን የታደላችሁ ናችሁ። የሁላችሁ ካህኑ ወጥቶ ጽና ይዞ ሁለቱ ቄሶች ወጥተው ሶስቱ ዲያቆናት ወጥተው ዑደት አድርገው መጀመሪያ እንስግድ ይላል አለ ካህኑ። እናንተ ደግሞ ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን ትላላችሁ። እንደሱ ተብሎ ውስጡን ማዕጠን ተደርጎ ይወጣል። ከዛ ብላል ስብሐት ወክብ ለስሉስ ቅዱስ ይደሉ ይላል። እናንተም እንደምትሉት ስብሐት ወክብ ለስሉስ ቅዱስ ይደሉ ካለቀ በኋላ በአራቱ ማዕዘን ዲያቆኑ ተጨማሪው ያኛው ጳውሎስ ሲያነብ መስቀል ይዝና የቀደሰው ገባሬ ሰናዩ ካህን ደግሞ ጽናውን ይዘው ምን ያደርጋሉ? ያኛው ጧፍና ጥላ ይዳል ይይዛል። ደግሞ እንደቆ አይዞሩም። ገብታችኋል አለ እየተወታ እንደሆነ
ሲዞር ቄሱ ዝም የሚል ይመስላችኋል? አንዳንድ ሰዎች አሉ ኦርቶዶክስ የቆረጁ ስግደት የሚሰግዱ እምነቶች ይኖሩ ምን አለበት? ግን ሲሰግዱ ምንም አይደለም። ዝም ብሎ መስገድ ብቻ ነው። እየተነሱ እየወደቁ በነሳት ነው። በእኛ ጋር ግን ደስ አይደለም። ሰውየው ውድቅ ብሎ ሲሰግድና ብድግ ሲል ከዚህ አፈር አበጀኸኝ ነው ከዚህ አፈር አበጀኸኝ ነው የምትይው። ብድግ ሰግደሽ ብድግ ስትይ ከዛ ተመልሰን ደግሞ ስግድ እናደርግልን አፈር ነንና ወደ አፈር እንገባለን። ከዛ እንደሰገድን ነው የምንቀረው ወይስ ቀጥ እንላለን? ዘላለማዊ ህይወትን ትሰጠኛለህ። የጠባቡ መንገድ መጨረሻ የኦርቶዶክስ መጨረሻ ዘላለማዊ ህይወት ነው። ክብርና ምስጋና ለእግዚአብሔር። ታዲያ ዝም ብሎ አይሰገድም። ሌላው ትርጉም አለው። ጌታዬ ሆይ ለእኔ ስትል እንዲህ እየወደክ ተነሳ ነው። ታዲያ ሲዞር ካህኑ እንዲህ እያለ ነው የሚዞረው፣ በግዕዝ እየጸለየ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እናንተን እየዞራችሁ እኮ ነው እንዲህ እያጠናችሁ ይዞራችሁ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በእደ ኢያሱ ገብርከ በባሪያ በኢያሱ እጅ የኢያሪኮን ግንብ ያፈረስህ። ኢያሪኮን እነ ኢያሱ ሲዞሩት ግንቡ ያለ መሳሪያ አልፈረሰም። አስታወሳችሁ? ፈርሶ የለም። ታቦቱን ይዘው ሲዞሩ ይዞራችኋል እያጠነ የኢያሪኮን ግብ እንዳፈረስህ ጌታዬ መድኃኒቴ ኢየሱስ ክርስቶስ በእኔ በኃጢአተኛው ካህን እጅ ደግሞ የኔንም በዚህ ያሉትን ልጆችን ኃጢአታቸውን እንደ ኢያሪኮ ግንብ አፍርስህ አጥፋላቸው ብሏችሁ ነው የሚዞረው። ክብርና ምስጋና ለእግዚአብሔር ይድረሰው። የጠባቢቱ መንገድ መጨረሻዋ ምንድን ነው? ሕይወት ነው። የመልካሚቱ መንገድ ብትሄዱባት ምንድን ነው? እረፍት ነው። ዘላለማዊ እረፍት። እግዚአብሔር ዘላለማዊ እረፍትን ይሰጠናል። ክብርና ምስጋና ይግባው። ዘላለማዊ ሕይወትን ይሰጠናል። ክብር ምስጋና ይግባው። በጠባቡ በር ግቡ፣ በጠባቡ መንገድ ሂዱ፣ በኦርቶዶክስ ሂዱ፣ በኦርቶዶክስ ኑሩ፣ በኦርቶዶክስ ሕይወት ጽኑ። በዚህ የጸና ሰው ፍጻሜው ሕይወት ነው። መሪው ኢየሱስ ነው። በሰፊው የሚሄዱ ግን ይሁሉ የላቸውም። ስለ እነሱ ጊዜም አናባክንም፣ መጽሐፉም አያባክንም። በሰፊው የሚሄዱ ግን መጨረሻቸው ሞት ነው፣ መሪያቸውም ዲያብሎስ ነው። ዛሬ ግን ትውልዱ እንዳይጠፋብን ከሰፊው መንገድ ወደ ጠባቡ መንገድ እንዲገቡልን እሱ ቅዱስ ፍቃዱ ይሁንልን። እኛንም በእምነታችን አጽንቶ ይጠብቀን። ቅድስት ድንግል ማርያም በቀኝ በግራ ትቆምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ክብርና ምስጋና ላስተማረን ለኃያሉ አምላክ ለእግዚአብሔር ይድረሰው። ቃሉን እንደሰማችሁ የልባችሁን ልመና ሰምቶ ይፈጽምላችሁ፣ ከሚያስጨንቅ ነገር ይሰውራችሁ። እግዚአብሔር ለእጆቻችሁ ሥራ በረከትን ይስጣችሁ። ክብር ምስጋና ለሥላሴ ይሁን። እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። እንግዲህ ዋና ዋና ነገሮቹን እንደያዛችኋቸው ተስፋ እናደርጋለን። እግዚአብሔር አምላካችን ስሙ ምስጉን ይሁንልን። ከሰማየ ሰማያት ወርዶ ያዳንን ከማማተብ ጀምሮ ተመልክተናል። እሱ ደሙን አፍሶ ያዳንን መድኃኔዓለም ክብርና ምስጋና ይግባው። መድኃኔዓለም አዳነ ለማይሻር ቃሉ፣ መድኃኔዓለም አዳነ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነ ለማይሻር ቃሉ ደስ ይበለን ሁሉንም የሚዘምረው እናታችን ቅድስት ለዓለም ርርት እናታችን ቅድስት ለዓለም ርርት እንስገድላት እንስገድላት እንስገድ እንስገድ እውነት ለአምላክ እንስገድ በእውነት ለአምላክ እናት ጻድቃን ሰማዕታት ወሐዋርያት ጻድቃን ሰማዕታት ወሐዋርያት
መላእክት መላእክት ወለተ በላይናው እግዚአብሔር ይባርካችሁ።